كأمستو يأسلمنا مسرتوش مكاكل حاج جاندونو حاج بسلمنا اللبوتا مندن يميلون بادن ولوزون سلمنا قدايوش پريزدانتنا يه عرب غندا مسجد امام شاه حسن حميد دنگار سلاح الدين سيد كوي تادرگو تكتايون زغواز زغاشتوال دمي كتالي قربال አምስቱ የእስልምና መሰረቶች መካከል ሐጅ ማድረግ አንዱ ነው። ይህንን ሃይማኖታዊ ድንጋጌ ተግባራዊ ለማድረግም በየአመቱ በሚሊየን የሚቆጠሩ ምዕመናን ወደ መካ ለሐጅ ይጓዛሉ። ለመሆኑ ሐጅ ማለት ምን ማለት ነው? በእስልምና እምነት አስተምህሮትስ እንዴት ይታያል ስንል የደቡብ ወሎ ዞን እስልምና ጉዳዮች ፕሬዝዳንትና የአረብ ገንዳ መስጂድ ኢማም ሻህ ሐሰን ሐሚድን ጠይቀናቸዋል። ከቋንቋ ባልተቤቶች የማዎች ምን ይላሉ? አልቀስት ሊሙአዝም كبر ያለውን ነገር ማሰብ ነው حج ማለት ይላሉ። ይሄ እስከዚህ ድረስ በቋንቋው የተባለው ነው። በአረብኛ ቋንቋ ስርወ ቃል ማለት ነው። ወደ اصطلاح شرعي سنመለስ حج ማለት በሸሪዓው ውስጥ ደምብ የተለየን ቦታ ማሰብ እሱም بيت الله ካዕባንና አርض العرفን ማሰብ ማለት ነው። في وقت مخصوص በተለዩ ሰዓቶች ዘመኖች ማለት ነው። ያ ከሸዋል አንድ ጀምሮ እስከ ዙልሒጃ 10 ያሉት ወቅቶች ናቸው። በእነዚህ ወቅቶች ቤይቱላህንና አረፋን ማሰብ ማለት ነው። ሐጅ ማድረግ አማኞች ለፈጣሪያቸው መታዘዛቸውን ማሳያም እንደሆነ ሻህ ሐሰን ይገልጻሉ። አንድ ሰው ሐጅ ሲታዘዝ እጅግ በጣም ሩቅ አገር ነው ቤቱን ጥሎ ነው ንብረቱን ጥሎ ነው ቤተሰቡን ጥሎ ነው ብዙ መሻቀስ ሰፈር የጉዞ ልፋቶች ይከተሉታል። አላህ Subhanahu Wa Ta'ala ይሄንን ሲያዝ ፈቃደኛ ሆኖ የሚነሳው ሰው ውስጡ ኢማኑ ትክክለኛ መሆኑን የሚረጋገጥበትና ለአላህ Subhanahu Wa Ta'ala ታዛዥ መሆንን የሚያሳይ ነገር ነው። አንድ ሙስሊም ሐጅ ማድረግ አቅምስ ካለው ድረስ በህይወት ዘመኑ አንድ ጊዜ ወደ መካ ተጉዞ የአላህን ቤት የመጎብኘት ግዴታ አለበት ሚላሉ ሻህ ሐሰን ሐሚድን። ወሊላሂ አለ الناس ሐጅ البيت من استطاع اليه سبيلا አላህ Subhanahu Wa Ta'ala በሰዎች ላይ የሐጅ ግዴታ አለባቸው መንገዱን ለቻለው የሚለውን ነቢያችን አለይሂ ሰላቱ ወሰለም ሲፈስሩ ስንቅና መጓጓዣ ያገኘ ብለው ነው የፈሰው። ሐጅ የሚያርሰው ከዚህ አዲስ አበባ የሚያደርሰው ከአዲስ አበባ ዛም የሚያደርሰው ከዛ የሚመልሰው ቤተሰቡ ድረስ እንደገና ደግሞ ዋጅብ አስሊ አለበት እዚህ ቤተሰብ አሉት። ቤተሰቦቹ ቀለባቸው ተሸፍኖ እሱ እስከሚመጣ ድረስ ረሃብ ላይ የማይወርቁበት የሆነ ሰው ሐጅ ይወጅብበታል። ሐጅ በአለም ዙሪያ የሚገኙ ሙስሊሞች በአንድ ቦታ ተሰባስበው ወደ ፈጣሪያቸው ዱዓ የሚያደርጉበትና አንድነታቸውንም የሚያሳዩበት መሆኑን ሻህ ሐሰን ሐሚድን ተናግረዋል። የሙእሚን روح هياو يمتهونبت مسلموچ باتقالاي بعالم لا يالوت عند بوتا لا يميگنانيوبت عندنتاچو يميگلزبت تگبار نو اللهم وفقه وولي عهده الى ما فيه خير الاسلام وصلاح المسلمين.